ክርስቲያን መፍረስ ምን ማለት ነው? በቀን 6000 ቤተሰብ መፍረስ ምን ማለት ነው? ቤተሰብ ሲፈርስ ቤተክርስቲያን ትፈርሳለች። አውቶማቲክ ነው። ምክንያቱም የቤተክርስቲያን ምንጯ የት ነው? ከየት ነው የሚመጣው? ከቤተሰብ ነው። ቤተክርስቲያን ቤተሰብ የወለደቸውና ያሳደጋቸው ሰዎች ወስዳ ነው አባላት የምታደርገው ወንጌልን የምትሰብከው። ስለዚህ ሰይጣን ታርጌት አድርጎ እየሰራ ያለው ቤተሰብ ላይ ነው። እግዚአብሔር በሰው ስርዓቶች ውስጥ እንስተሽን ውስጥ የመጀመሪያ ሀብሎ የጀመረው እንስተሽን ቤተሰብ ነው። እግዚአብሔር ቤተሰብን ቀድሞ ሰራ። ሰይጣን የመጀመሪያው የማፍረስ ስራ የጀመረው በቤተሰብ ላይ ነው። ስለዚህ እግዚአብሔር በቤተሰብ ላይ ያለውን ትኩረት ያውቃል። ሰይጣንም ዋናው ታርጌቱ ቤተሰብ ነው። ቤተሰብን ታርጌት አድርጎ ከሰራ ቤተሰብ ከፈረሰ ቤተክርስቲያን በቀላሉ ትፈርሳለች። በእግዚአብሔር የማያምን ህብረተሰብ እያደገ መጥቷል። ፍጥነት ነው። ፍጥነቱ ደግሞ እየጨመረ ነው። ከ2000 ወደዚህ ያለው ዘመኑ እንግዲህ በፍጥነት እያደገ መጣው። ጀነሬሽኖች እየተቀየረ ነው። አስተሳሰቡ ተቀየረ። ባህሉ ተቀየረ። ዛሬ ባህል አለ ተብሎ ሲታሰብ የዛሬ ጊዜ ይሄ ነው ባህሉ ተብሎ በማግስቱ ሌላ ሆኖ የሚገኝበት ባህሉን እንኳን ሮጠን ለመድረስ የማይመች የዚህ ጊዜ የዚህ ዘመን የዚህ ሀገር ሰው ባህሉ ይሄ ነው ብለን አስበን እንሄድበታለን ብለን ገምተን ስናበቃ ሌላ ሆኖ የሚገኝበት ፈጣን በስልክ ላይ ባህል የሚሰራበት ይህን ባህል የሚቀርጹ በአጋንንት የተሞሉ ዘፋኞች፣ የጥልቁ አባላት፣ የእግዚአብሔርን ልዑልና የሚጸየፉ የፖለቲካ መሪዎች፣ ከፍተኛ እነዚህ ታዋቂ የሚባሉ ሰዎች የሚቀርጹት ባህል ነው። ዳይሬክት ከሰይጣን መረጃ እየወሰዱ በህዝቡ ላይ የሚጭኑ ሰዎች የሚሞሉበት ነው። ስለዚህ ይህ ህዝብ ባለበት እንዲህ አይነት ሁኔታ ባለበት ግማሽ ህዝብ የአሜሪካ ግማሹ ሶሳይቲ በጨለማ ውስጥ እየጠፋና በፍጥነት እየጠፋ ባለበት በጣም በከፍተኛ ሁኔታ ቤተሰብ እየፈረሰ እየተንኮታኮተ ባለበት ሁኔታ ቤተ ክርስቲያን ሁሉ ሰላም ነው፣ ሀገር ሰላም ነው ብላ ቁጭ ብትል ይህ ስህተት ነው የሚሆነው። ፖለቲካው ራሱ መረጋጋት አቅቶታል። ኢኮኖሚው መረጋጋት አቅቶታል። የተባበሩት መንግስታት ድርጅት እንኳን መረጋጋት አቅቶታል። የሚረጋጋ ነገር የለም በዓለም ላይ። ድሮ በመልካም አስተሳሰብ የሚታሰቡ ሰዎች እንኳን በዴሞክራሲ ከፍ ያለ ደረጃ የደረሱ ዝና ያላቸው ሀገሮች እንኳን ከዴሞክራሲው ዴሞክራሲውን እየጣሉ፣ ከመቻቻሉ መቻቻሉን እየጣሉ፣ ከመስማማቱ መስማማት እያቃታቸው የዓለም ሰዎች በንግዱ በምኑም ሲታሰብ ሁሉ ነገር ቅርጽና መላቀቱን እያጣመቷል። በቤተ ክርስቲያን ውስጥም ስናስብ ፍቅር እየጠፋ አንድነት እየጠፋ መልካም ነገር እየጠፋ መጥቷል። እዚህ ያለንበት ዘመን ክፉ ዘመን ነው። የሰለጠነ ዘመን የሚመስለን ሰዎች ዘመኑ እውነት ነው፣ የሰለጠነ ነው፣ ግን የሰለጠነ ዘመን ጭምርም ነው። በአጋንንት ኢንፍሉዌንስ ስር ያለ በአጋንንት አስተምሮ ስር በአጋንንት ከፍተኛ እንቅስቃሴ ስር ያለ ዘመን ውስጥ ገብተናል። በዚህ ዘመን ውስጥ በምንኖርበት ጊዜ እንዲህ አይነት ጊዜ ደርሰን ባለንበት ጊዜ የተለመዱ ነገሮች ብቻ ይዘን በመሄድ ይህንን ዓለም በወንጌል ማሸነፍ አንችልም። ይህንን የሰለጠነ ዘመን በእውቀት እናሸንፋለን ብለን እንሳሳታለን። ምክንያቱም በእውቀት ይበልጡናል። በለመድነው መንገድ እንሄዳለን ብለን ብንል በብዙ መልኩ እንበለጣለን። በምናውቃቸው ስንቶች፣ ባነበብናቸው መጽሐፎች፣ በተረዳናቸው በተማርና ትምህርት ቤት ገብተን የዛሬ 10 ዓመት የዛሬ 20 ዓመት ተምረናል፣ ዲግሪ ዲፕሎማ ይዘናል፣ ዶክትሬት ጭነናል ብለን ያሰብናቸው እውቀቶች ጊዜ አልፎባቸዋል፣ ኤክስፓየር አድርገዋል። ሲስተሙ ስትራክቸሩ ስልቱ ሁሉ ጊዜው በፍጥነት እየተቀየረ ከመምጣቱ የተነሳ ከጊዜው ጋር የማይሄዱ እየሆኑ መጥተዋል። ስለዚህ ሌላ አማራጭ ያስፈልገናል ለቤተ ክርስቲያን። ይህ አማራጭ ደግሞ እግዚአብሔር ለቤተ ክርስቲያን የሰጠው 5ቱም የቤተ ክርስቲያን አገልግሎትን በኃይል መጠቀም ነው። አሜን። አንቀሳቅሶ መጠቀም ነው። አንዱ የነቢያት አገልግሎት ነው። ያለንበት ዘመን የከፋ ዘመን ነው፣ ክፉ ዘመን ነው ብለናል። ቤተ ክርስቲያን እየተዘጋች ነው። የእምነት እየደረቀ ነው። የእምነት አስተሳሰብ እየወረደ ነው።
ሰዎች ከአማኝነት ወደ አላማኝነት እየወጡ ነው። አሁን ሁለት ክርስቲያንና ክርስቲያን ያልሆነ ሰው ወስደን አንድ ቦታ እንደናስቀምጥ ልዩነት እስከማይታይ ድረስ እየደረስን ነው። የወንጌል እምነት እየደከመ ነው። ቤተክርስቲያን መዘጋት ብቻ አይደለም፣ ቸርቾች የሚባሉ ሰዎች እንኳን ቸርች አይደለም ነው የሚታሰበው ነገር እንኳን በአብዛኛው የሚታየው የልማድ የወግ ስርዓት እየተደረጉ ነው። ሰዎች ህይወታቸው እየተለካ እየተቀየሩ ክርስቶስን ወደ መምሰል ሲያድጉ ሳይሆን የሚታየው ስም ብቻ የስም ቅያሬ የአጣጫ ቅያሬ ብቻ እንጂ የህይወት ቅያሬ ብዙ እየታየ አይደለም። በዚህ ስብሰባ በዚህ ጊዜ በዚህ ጉባኤ ላይ ስንሆን እግዚአብሔር ከኛ የሚፈልገው ምንድን ነው? ገሮቼ ቤተ ክርስቲያን የምድር ጨው ናት። አሜን። የዓለም ብርሃን ናት ቤተ ክርስቲያን። ቤተ ክርስቲያን እኔና እናንተ ነን። እኛ የትውልዱ ብርሃን ነን። አሜን። ለትውልድ ጨው መሆን ወገኖች እንድንችል እግዚአብሔር ጠርቶናል። ጨውነታችን ግን ጥለን አልጫ ከሆነ ሰይጣን ቤታችን ገብቶ እንደፈለገው ካደረገ ልጆቻችን እንደፈለገው ምክንያቱም ልጆቻችን የሚያድጉት ህብረተሰብ አሁን የምናወራው አይደል ህብረተሰብ ውስጥ ነው። እኛ ያለንበት ህብረተሰብ ብቻ አይደለም። ምናልባት እኛ በጌታ አድገናል፣ ስር ሰደናል፣ ጠላት እያንገታገተንም ቢሆን እንደምንም ብለን እየተንገራገጨንም እየቆምን ቆይተናል። ልጆቻችን ግን ጊዜው እየወሰዳቸው ነው፣ ካልቸሩ በጣም እየወሰዳቸው ነው። ልጆቻችን ላይ እየሰራን ካልሆነ ልጆቻችን መጀመሪያ ትኩረት አድርገን እየሰራን ካልሆነ እየጠፋን ነው። ቤተክርስቲያን ደግሞ ልጆች ከአባት ወደ ልጅ ልጆች ካልተረከቧት በቀር ልጆቻችን በእውነት እግዚአብሔርን እያመለኩ እያየን ካልሆነ በቀር ነገ አይደለም የሚታየው። ዛሬ ቤተክርስቲያን ፈርሳለች። የብዙ ክርስቲያን ቤተሰቦች ልጆች እግዚአብሔርን ከልብ እንጂ ሳያመልኩ አላይም። ነ እንግዳ ነኝ፣ የሁሉንም ሰው ቤተሰብ አላውቅም። ያየኋቸው ቤተሰቦች ግን እግዚአብሔርን ከልብ ሲያመልኩ እያየሁ አይደለሁ። ይህ አደጋ ነው። ስለዚህ ይህንን ክፉ ነገር ለመቀልበስ ኃይል ያስፈልገናል። በዚህ ኃይል ላይ ቤተ ክርስቲያን ትልቁ መሳሪያ ናት። ቤተ ክርስቲያን ውስጥ እግዚአብሔር የሰጠው አንዱ ጸጋ የነቢያት አገልግሎት ነው። የነቢያት አገልግሎት ጥቅሙ ምንድን ነው? ይሁን ከማየታችን በፊት መጽሐፍ ቅዱስ በነቢያት አገልግሎት ላይ የሰሩ ነቢያት አገልግሎትን ያደራጁትን በብሉይ ኪዳንም በአዲስ ኪዳንም የነበሩ ሰዎችን እንመልከት። ሳሙኤልን እንውሰድ። ሳሙኤልን ስንወስድ ሳሙኤል ነቢያትን አደራጅቷል። ሳሙኤል የነበረበት ዘመን ክፉ ዘመን ነበር። እንግዲህ ሳሙኤልን የምታውቁት ይሄ ራሱን ቤተሰቡ መላ ቤተሰብ ጠፍቶ መላ ሊቀ ካህን ቤተሰብ ወድሞ ታቦቱ ተማርኮ ሀገሪቱ ቀውስ ውስጥ በነበረች ጊዜ ነው እግዚአብሔር ሳሙኤልን ያስነሳው፣ በድምፅ ያስነሳው። ዛሬም እግዚአብሔር በድምፅ የሚነሱ ሰዎች ሊሰጠን ይገባል። አሜን። እግዚአብሔር በድምፅ ሰዎችን ያስነሳለን። ነገሮች ሰላም እየመሰሉ ሁኔታዎች በአግባቡ እየሄዱ ያሉ መስለው ያስቀመጥናቸው ጥዶቻችን እንዳቀድነው እየሄዱ እያሉ እየመሰሉ ነገር ግን ከእግዚአብሔር መራቅ አለ፣ ከእግዚአብሔር ሀሳብ መሸሽ አለ። በነ ኤሊ ዘመን የሆነው ይሄ ነው። በዚህ ጊዜ የተወለደ ልጅ ነው። እግዚአብሔር በዘመናት ሰው አያጣማም። ምንጊዜም እግዚአብሔር በጨለማ ጊዜ በከፋ ዘመን ጊዜ እግዚአብሔር ሰው አለው። በዚች ቤተክርስቲያን ሰው አለው። በሌሎቹ ቤተክርስቲያን የመጣችው እንግዶች በእናንተም ውስጥ እግዚአብሔር ሰው አለው። አሜን። የሚነሱ ለትውልድ መፍትሄ ሆኖ የሚነሱ የእግዚአብሔርን ድምፅ የሚሰሙ የእግዚአብሔር ሕዝብን በሚገባ ለመምራት የሚችል መንፈስ ይዘው የሚነሱ ሰዎች ይነሳሉ። በዚህ ጊዜ ተነስቷል። ስለዚህ ሳሙኤል የነብይነትን አገልግሎት ሰው አስተምሮት ሳይሆን እግዚአብሔር አስተምሮት ጥቅሙን አውቆ ተነስቷል። ስለዚህ ሳሙኤል የነብይነት አገልግሎት ወንጌላውያን አላስተማሩትም፣ ባፕቲስቶች አላስተማሩትም፣ ካቶሊኮች አላስተማሩትም። እግዚአብሔር ራሱ አስተማረው። አሜን ወገኖች፣ እግዚአብሔር ራሱ አስተማረው። ስለዚህ ጥቅሙን ያውቃል። ቤተ መቅደስ እያለ ካህናት እያሉ ታቦት እያለ አስርቱ ትእዛዛት ህጎች፣ ወጎች፣ ደንቦች ተጠብቀው እያሉ ግን እግዚአብሔር ህጉና ስርዓቱ ካልተጠበቀ ፈቃዱ ካልተጠበቀ እግዚአብሔር ህዝቡን ሊጥል እንደሚችል ቤቱን ሊዘጋ እንደሚችል ታቦትን የሚያክል ታላቅ የኪዳኑ መገለጫ የሆነው እንኳን እስኪጠፋ እስኪማረክ ድረስ እግዚአብሔር ምን ያህል ጨካኝ አምላክ እንደሆነ
አውቆ በዚህ ትምርት የተነሳ ሰው ነው። ቤተ ክርስቲያን ስላለን ወገኖች ህጋዊው ቅርና ስላለን በዚህ ምን ተመልከው ነው ተሳስተናል። ጣላት እየሰራ ያለው በዚህ ከተማ ጣላት በዚህ ምድር እየሰራ ያለው ነገር ካልነቀን በቀር ወረቀት ብቻ አንቀራለን ማለት ህጋዊ ወረቀት መንግስት የሰጠን ወረቀት ያ ወረቀቱ አለ ግን ወረቀት ሆኖ ይቀራል። እግዚአብሔር ደግሞ ከወረቀት ጋር ጉዳይ የለውም። አሜን። እግዚአብሔር ጉዳይ ያለው ከሌላ ከእናንተ ጋር ነው። አሜን። ከትውልዱ ጋር ነው። ስለዚህ ነቢያትን አሳደገ መጥራት ጀመረ። ሰሞኑን ነቢያት የክፉ ቀን ለእግዚአብሔር እንደ ቁርጥ እግዚአብሔር ሊያውቅ ሆኖ የሚያገለግሉ ናቸው። አንደኛ ሳሙኤል ምዕራፍ 10 ላይ ስንመለከት ሳሙኤል የመጀመሪያውን የእስራኤል ንጉስ ሳኦልን ሲጠራ ታያላችሁ፣ ሲቀባው ታያላችሁ። ነቢያት ካደጉ አገልጋያችን መጥቷል። እግዚአብሔር ይባረክ። ለጌታ ክብር ይሁን። አሜን። ነቢያት እንደ እግዚአብሔር ሐሳብ ካደጉ የሀገር መሪዎችን ይጠራሉ፣ የሀገር መሪዎችን ይቀባሉ፣ የሀገር መሪዎችን ይገስጻሉ፣ የሀገር መሪዎችን አቅጣጫ ሊያስይዙ ይችላሉ። ሳሙኤል ይሄ ነው ያጋጠመው። ኤልያስና ኤልሳዕን ስትመለከቱ ነቢያት ነበሯቸው። ነቢያት ቡድን ያስተምሩ ያሳድጉ ነበር። እንዴት እንዳሳድጉ ባጭሩ እንመለከታለን። ለምሳሌ ቤተ ክርስቲያን ውስጥ ሳሙኤል ካህን ሆኖ ተአማኒነት ያለው እውቀት እውቅና የተሰጠው ከዳን እስከ ቤርሳቤ የእስራኤል ሕዝብ ሁሉ እግዚአብሔር የሚጠቀምበት የሚናገረው ሰው መሆኑን ያውቃል። ግን ይሄ አላታለለው። የእሱ ቅባት የእሱ ታላቅነት አላታለለው። ጸጋው እየሰራ እውቅናው ባለበት በሕዝብ ዘንድ ያለው ሞገስ በተጠበቀበት ሁኔታ ሳይታለል በዚህ ሌሎች እግዚአብሔር በዚህ ጸጋ የጠራቸውን ሰዎች ሃንድ ፒክ ሲያደርግና ግሩ ስራ አድርጎ ሲያስተምርና ያለ እውነተኛ ነቢያት ራሳቸው ብቻ አያሳድጉም። እውነተኛ ነቢያት እግራቸው ስር ሌሎችን ያሳድጋሉ። አሜን። ይሄ ሲጠፋ ነው ያ ነቢይ ሲመጣ ያ ነቢይ ሲሰበር ቤተክርስቲያን ባዷን ትቀራለች፣ ሀገር ባዷን ትቀራለች። ስለዚህ ሳሙኤል ሲያደርግ የነበረው በሱ እግር ስር ሌሎችን ያሳድግ ነበር። በእነ ኤልያስም ዘመን ስትመለከቱ የነቢያት ጉባኤ ያሳድጉ ነበረ። ኤልሳዕ ይህንን ባህል ተከትሏል። እነዚህ ሰዎች ካሳደጓቸው ሰዎች መካከል አንዳንዶቹን ማንሳት እንችላለን። ነገር ግን አምልኮ ስርዓትና ወግ ሲሆን የተለመደ ነገር ብቻ ሳይሆን ባህል ሲሆን አደጋ አለው። ቤተክርስቲያን ልትነቃ ይገባል። ነገሮች እንጂ እንጂ ማለት ሲጀምሩ ቤተክርስቲያን ልትነቃ ይገባል። ቅዱሳን መንፈሳዊ ለውጥ ከሌላቸው ቤተክርስቲያን ልትነቃ ይገባል። ፍቅር እየጠፋ ሲመጣ ቤተክርስቲያን ልትነቃ ይገባል። አገልጋዮች እንደ እግዚአብሔር ቃል መሄድ ካቃታቸው ቤተክርስቲያን ልትነቃ ይገባል። ቤተክርስቲያን አቅም እያጣች ከመጣች ለመገሰጽ ትውልዱን ገሰጽ ማስተካከል ካልቻለ ልትነቃ ይገባል ቤተክርስቲያን። ምክንያቱም እግዚአብሔር በቤተክርስቲያን ውስጥ ያስቀመጠው ስልጣን በአግባቡ ሰዎች ካልጠበቁ በቀር አደጋ አለው። ስለዚህ እግዚአብሔር እንደ እግዚአብሔር ሐሳብ ሊራመድ ይገባል። የእግዚአብሔር ሰው ካልደከመው መድረኩን ክፍት አድርገን እንሰጣለን። ምክንያቱም ጴንጤቆስጤ መንፈስ የሚሰራበት ክብር ለኢየሱስ ይሆን። ለነገር ጠዋት እናሳርፈን ትንሽ ትንፋሽን መልስ ትንፋሽን መልስ። ክብር ለኢየሱስ ይሆን። እግዚአብሔር ሕዝብ እንደ እግዚአብሔር ካልሄደ በቀር ጋራንቲ የለውም። ስለዚህ ሳኦል ቅድም እንዳለው የተቀባው በነቢይ ነው። ዳዊት የተቀባው በነቢይ ነው። ነቢያት ሲያድጉ ወገኖቼ ደጅ ዘግተው በር ዘግተው ከማሸብሸብ ከማጨብጨብ ያልፋሉ፣ ይወጣሉ። ነገስታትን መቀባት ይጀምራሉ። ነገስታትን ቻሌንጅ ማድረግ ይጀምራሉ። እግዚአብሔር እንዲህ ይላል ብሎ በሀገር ጉዳይ ላይ በዓለም ጉዳይ ላይ የዓለም እንቅስቃሴ የፖለቲካው የኢኮኖሚው እንቅስቃሴ የሚያመላክቱ ነቢያት ከሌሉ ቤተ ክርስቲያን ልትነቃ ይገባል። አሜን ወገኖች። ነቢያት ለሀገር በረከት ናቸው፣ ለቤተ ክርስቲያን በረከት ናቸው። ነቢያት ቤተ ክርስቲያንንና ሀገርን ከክፉ ይጠብቃል። እንዴት ነው የሚጠብቁት? እግዚአብሔር ስለሚያመላክታቸው አስቀድሞ ሊሆን ያለውን ነገር ይናገራሉ፣ ይጮሃሉ፣ ያስጠነቅቃሉ። ሰዎች ደግሞ ጥንቃቄ ያደርጋሉ።
አዋጅ ይወጣል አንዳንድ ጊዜ መንግስት ክፉ አዋጅ ይወጣል ነቢያት አዋጅን በአዋጅ ገለብጣሉ አሜን እግዚአብሔር የቀባቸው ነቢያት ያደረጉ ሲመጡ አዋጅን በአዋጅ መገልበጥ ይችላሉ መርገም በመድር ላይ ይኖራል መርገምን በበረከት ይገለብጣሉ ኢትዮጵያ አይታችኋል ነቢያት ሁሉን ሰው ነቢያት ያደረጉ በቃ ነብይ በነብይ የተቀባ ሀገር ምድሩ ነቢያት ብቻ ሆኖ ይባላል ይተቻል ይወገዛሉ በቃ በፖለቲካውም ላይ ትንቢት ሲያወጡ በሀገር ላይ ጎን ትንቢት ሲያመጡ በቃ በመከላከያውም ትንቢት ሲያመጡ ምንስ ትንቢት ሲያመጡ ሰው አያምን እንጂ ይሆናል እግዚአብሔር እንዲላል ብሎ ክሬዚ ነገር ሲያመጡ ሰው አያምን እንዴት ያምናል ኢትዮጵያ በቃ የማትረባ ሀገር የማታደግ ሀገር በእውቀት የማትወጣ በሀብት የማትወጣ በምንም የማትወጣ ተደምድሟላ ተነግሯል እግዚአብሔር ግን ኢትዮጵያ አፈሯ ይባረካል ብሎ ተናገረ ኢትዮጵያ ላይ ኤርትራ ከሰማና ሺህ ሰው በላይ አልቋል በቃ ሰማና ሺህ ህዝብ ያለቀበት ህዝብ ፈጽሞ ሊታረቁ አይችልም በመቃብራችን ስለሆነ ነበር ነቢያት ምን አሉ ሰላም ይወርዳል ሰላም ይሆናል አሉ ዛሬ ይሄው ማለት ክብር ለኢየሱስ አሜን ክብር ለኢየሱስ ይሁን አሜን አሌ ለዚ ለለጋ ክብር ይሁን ምድር በደርቅ ባለበት ምድር በምግብ ማጣት ተሰቃይቶ ባለበት ነገ ምግብ ይረክሳል ነገ ስለው እንደ እግዚአብሔር በሰማይ መስኮት እንኳን ቢያደርግ ይሄ ነገር አይሆን ነቢያት ግን ከተናገሩ ክሬዚ ይሆን አሜን ይባላል አሜን ይሆናል አዎ ይሄ ይሆናል ግን አንተ ከዛ ተበላት ዝናቡ የምግብ ዝናብ ዘነበ ሰዎች በሉ ያንን አለ አይሆንም ያለው ግን ተረጋግጠው ሞተ ሳይበላ ቀረ ማለት ስለዚህ ነቢያት ኦቶሪቲ ያላቸው ከእግዚአብሔር የተሰጠው ኦቶሪቲ ያላቸው ይቀይራሉ ነገሮችን ይለውጣሉ ከእግዚአብሔር ጋር ሆኖ ከሰሩ እነተኛ ነቢያት የእግዚአብሔርን መልእክት በማምጣት ምድርን መለወጥ ይችላሉ ስለዚህ ይሄ ገብቶታል ሳሙኤል ይሄ ገብቶታል ሳሙኤል ይሄ ስለገባው ምን አደረገ ሀብሎ ጀምሮ አገልግሎቱ ሀብሎ ጀምሮ ነቢያትን በማሳደግ ነው ክብር ለኢየሱስ ይሁን ቤተክርስቲያን የቱልሳ ቤተክርስቲያን ነቢያትን ማሳደግ ይሁንላችሁ አሜን ብዙ የቱልሳ ሰዎች ኢትዮጵያ ሲሄድ እንደሚሄዱ ሰማን ያ ትኬት ተቆርጦ ወደ ተለያዩ ገስታውስ እየተያዘ ኢትዮጵያ ምናምን እግዚአብሔር እዚህ ድንቅ ነገር ያደርጋል አሜን እየተነበየኩ ነው እግዚአብሔር በዚህች ከተማ ላይ ብዙ ሰዎች ትኬት ቆርጦ ላይታር ነው ድራይቨር ነው ቢመጡባት ምን ይፈራል እቺ ቱልሳ የኔና የናንተው አበሻ ብዙ የለም አበሻ መኖርና ለመኖር አይደለም እግዚአብሔር ያለውና መኖር ክብር ለኢየሱስ ይሁን ለጌታ ክብር ይሁን እግዚአብሔር እቺ ምድር ብዙ ሰዎች መጥቶ ለማገልገል አገልግሎት ተላላቅ አገልግሎቶች የምንላቸው ሰዎች መጥቶ እኛን ለማገልገል ብቻ አይደለም እኛ ጋር መጥቶ እቺ ምድር ረግጦ ለመሄድ እንኳን ሚናፍቁባት ምድር ትሆናለች አሜን እግዚአብሔር ይሄንን ያደርጋል አሜን ሳሙኤል ገብቶታል ይሄ ስለገባው ገና ከመጀመሪያ ጀምሮ ነቢያትን ማሳደግ ጀመረ ሳውል ታውቃላችሁ ከቢንያ ወገን ነው ከእስራኤል አነስተኛ ብሎ ራሱን እንኳን ማይቀበል የነበረ ሰው ነው ግን የእግዚአብሔር ቅባት ሲያርፍበት ተቀየረ ነቢያት ነገሮችን መቀየር ይችላሉ አሜን የሰው ማንነት መቀየር ይችላሉ ምክንያቱም በአፋቸው ውስጥ ስልጣን አለ ያንን ስልጣን አውጥተው በሚጠቀሙበት ጊዜ እግዚአብሔር ሲያሳያቸው ሲናገሩ ይሆናል የማይመስልም ነገር መሆን ይችላል ሳሙኤል ይሄ ስለተረዳ ነቢያትን ያሳድግ ነበረ በመፈለግ በመመልመል በህብረተሰቡ መካከል ዝንባሌው ያላቸውን ጸጋው ያረፈባቸውን በመውሰድ ያሳድግ ነበረ እሱ ባደገባት አካባቢ ራማ በምትባል ቦታ ነቢያትን ያሳድግ ነበር ነቢያት ጉባኤ አደራጀ እነዚህ ነቢያት ጉባኤ የሚተነፍሱት ትንቢት የማያውቁት ትንቢት የሚሰሙት ትንቢት የሚናገሩት ትንቢት የሚጨብጡት ትንቢት ሆነ ክብር ለኢየሱስ ስለዚህ የሚሆን ነገር አስቀድሞ ይናገራሉ ብዙ ናቸው የሚሆነው ነገር ያውቃሉ ስለዚህ ለምሳሌ የሳውልን መቀባት ስንመለከት አንደኛ ሳሙኤል ምዕራፍ 10 ላይ ተመልከቱ ይሆነው ሳሙኤል መልእክት እየነገረው ነበር ሳሙኤል ቤቱ ቁጭ ብሎ ሳኦል እየፈለገ የነበረው ነው ያያ ያውቀው የነቢያት አይኖች የተከፈቱ ናቸው የቤተ ክርስቲያንን ስራ ያቀላሉ እነዚህ ሰዎች በሚኖሩ ጊዜ የቤተ ክርስቲያን ስራ ትግሉ ይቀንሳል ፍትጊያው ይቀንሳል እዚህ ሆነን ተመልከቱ ቁጥር 6 ላይ ተመልከቱ ቁጥር 5 ጀምረን ነው
ከዛ በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታት መጣለ ወደዚያም ወደ ከተማይቱ በደረሰ ጊዜ በገና ከበሮም ብልታና መሰንቆ ይዘውት ምጥ እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኘዋል። እነዚህ እሱ የሚያሳድጋቸው ነቢያት ናቸው። አምልጎ እየወረዱ ነው። በገና ይዘዋል፣ ከበሮ ይዘዋል፣ እምብልታ ይዘዋል፣ መሰንቆ ይዘዋል። እና ትንቢት እየተናገሩ የሚወርዱ ነቢያት ያገኙናል። ሲሄዱ ማያጩ በቃ ትንቢት እየተናገሩ ነው የሚሄዱት ለሰዎች። ሌላ ስራ የላቸውም ማለት ስራቸው እግዚአብሔር አፍ ሆኖ መናገር ነው። ነቢያት ሌላ ፖለቲካ አይደለም፣ ሌላ ነገር የለውም። የሚናገረው የእግዚአብሔር አፍ ሆኖ እግዚአብሔርን ሐሳብ ነው እየተናገሩ። ምልክቱ ይሄ ነው። ስትሄድ ምን ትሆናለህ አለው። ቁጥር 6 ላይ የእግዚአብሔር መንፈስ ኃይል ይወርድብሃል። ምልክቱ ነው። ለክ እነዚህ ነቢያቶች በመታገኝበት ጊዜ እነዚህ ጉባኤ ሲታገኝ የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከነሱም ጋር ትንቢት ትናገራለህ፣ እንደሌላ ሰው ሆነህ ትለወጣለህ። ተመልከቱ፣ ምንም ሪኳየርመንት አለ የለም። በዚህ ሪኳየርመንት አልተሰጠም። የእግዚአብሔር መንፈስ በኃይል እንዲወርድብህ እንዲጸልይ እንዲውጣ ውረድ አልተባለም። ዘይት ፈሰሰበት፣ የንጉስነት ያለቅነት ዘይት። እግዚአብሔር በህዝቡ ላይ በርስቱ ላይ መረጠው። ምንም ሪኳየርመንት የለውም። ሳኦል ራሱ ላይ ይቀበል ለዚህ ብቁ ነኝ ብሎ አምኑ። ግን እግዚአብሔርንና እናንተ ለዚህ አገልግሎቱ ካጨ በእኔና በእናንተ ምክንያት ሳይሆን በእግዚአብሔር ምክንያት ነው ዘይት የሚመጣው። አሜን። እዚች ቤተ ክርስቲያን ሆነ በከተማችን የሚኖሩ አብያተ ክርስቲያናት በእግዚአብሔር ቅባት እየተቀቡ በዚህ ቅባት የተነሱ ሰዎች ያስፈልጉናል። ከዛ ምንድን ያለው ይሄ ሲሆናል፣ ነቢያትን ስታገኝ ጉባኤውን ስታገኝ ምን ያጋጥመሃል አለ። የእግዚአብሔር መንፈስ በኃይል ይወርድብሃል። ታያላችሁ፣ ንግግር ነቢያት ኮንታሚኔት ያደርጋሉ። ከነቢያት ጋር ስንሆን ስንነካካ ስንተሻሽ መንፈሱ የእነሱ መንፈስ የሚጋባ መንፈስ ነው። ክብር ለኢየሱስ ይሁን። መንፈሳቸው ይጋባል። አብረን ስንጫወት፣ አብረን ስንዘምር፣ አብረን ስናሸበሸብ መንፈሳቸው ይጋባል። የእግዚአብሔር መንፈስ በኃይል ይወርድብሃል። ነቢያቱን ስታይ ከበሮ ይዘው፣ መሰንቆ ይዘው፣ በገና ይዘው፣ እምቢልታ ይዘው እየተነበዩ ሲወርዱ ሲገናኙ ከእነሱ ጋር ስትገናኝ የእግዚአብሔር መንፈስ በኃይል ይወርድብሃል። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በኃይል ሲወርድ ወገኖች፣ ከነቢያት ጋር ስንነካካ ከእግዚአብሔር ጋር መነካካት ይፈጠራል። አሜን ትላላችሁ ወገኖች? ከነቢያት ጋር ስትገናኙ፣ ምክንያቱም ነቢያት ቋንቋቸው የእግዚአብሔር መንፈስ ነው። ቋንቋቸው እግዚአብሔር እንዲህ ይላል ማለት ነው። ከእነሱ ጋር ስንነካካ፣ ከእነሱ ጋር ኮንታክት ሲኖረን ወዲያው ኃይሉ ፍሎ ማድረግ ይጀምራል። የእግዚአብሔር መንፈስ በኃይል ይወርድባል። ከዛ እንደ ሌላ ሰው ሁለት ይቀየራል። እንደ ሌላ ማለት ምን? ተስፋሁን እንዲህ ነበረ። ዛሬ እግዚአብሔር ኃይል ከወረደበት በኋላ ትንቢት መናገር አውቶማቲክ ነው። በነገራችን ላይ the simplest ጸጋ ትንቢት መናገር እንደዚህ ይቀርታ አይደለም። በጣም የማይቸግር ስጦታ ትንቢት መናገር፣ ግን የእግዚአብሔር መንፈስ መውረድ የሚጠይቅ የእግዚአብሔር ለምሳሌ ዘማሪ ለመሆን አሁን እንደ ወንድም ታጋይ ደረጃ ለመድረስ ምናልባት 10 ዓመት መጠየቅ